መቼም እንደምታገኛቸው ደግሞ ተስፋ አለ። እንዴ? ስፖክ ኦኬ ይለም። ከንቲባ ተረጋጋ። ቆይ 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 እኔ አንድ ስልክ ደውላለሁ። እሺ? አሎ፣ እዚህ ታች ሰፈር ከአንገት በላይ ሰርጀሪ የተሰራ መኪና አለ። ማን ነው ዶክተሩ? ገጀሮ ነው? ከንቲባው ነው? በለው። እሺ፣ ቶሎ በል። አሁኑ ኑ እታች ሰፈር ቆሜ ያለው መኪናው ጋር። ቶሎ በል ቶሎ በል። በቃ ችግር የለውም፣ አሁን ያመጣልሃል። እሺ፣ ተረጋጋ። እውነትም ከንቲባ ነህ እ የሰው ብቻ ሳይሆን የመኪና እቃ ማፈላላጊ ነው ማለት ነው። ሌባ ነው ለካ። ምን? ያ